ላይቭ ላይቭ ላይ መግባት ነው ላይቭ የሚለው ላይቭ ጊቭ ተሚለውን ስንጫን ላይቭ ላይ ግቡ ይለናል ይሄ የሚያስፈልገን እንደምታዩት ሃቭ አት ሊስት 1000 ሰላም የዩቲዩብ ቤተሰቦች እንዴት ናችሁ እነቱን ከመኒ ማተር በዛሬው ቪዲዮ ምን መለከተው እንግዲህ ከበከበሩ እንዳያችሁት TikTok እንዴት ነው የሚከፍለው ብላችሁ ደጋግማችሁ በጠየቃችሁኝ ጥያቄ መሰረት TikTok እንዴት ነው የሚከፍለው የሚለውን እንመለከታለን እንደዚህ አይነት ቪዲዮ ስለቀ እንዲደርሳችሁ Subscribe በማድረግ Like Comment በማድረግ እንዲሁም ደግሞ የደውል ምልክቱን በመጫን ቤተሰብ ሁኑ ቪዲዮውን አይታችሁ ደግሞ ለወዳጅ ዘመድ ጠቃሚ ነው እንደዚህ አይነት ጥያቄ ላላችሁ ይጠቅማል ካላችሁ ሼር ማድረጋችሁን እንዳትረሱ ቪዲዮውን እንመልከት እንግዲህ እንዴት ነው የሚከፍለው ብላችሁ ለጠየቃችሁ ብዙ ጥያቄዎችም እየመጡ ስለሆነ TikTok የሚከፍለው እንዴት ነው የሚለውን እናያለን። ይሄውም እንትንም ነው ፕሮፋይል የሚለውን ከተጫናችሁ በኋላ ከታች ያለው ፕሮፋይል የሚለውን ከዛም የዚህ ሶስት ሰርዝ ውስጥ ገባላችሁ ከዛም ክሬተርስ ቱል ውስጥ ገባላችሁ ክሬተር ውስጥ ቱል ውስጥ ስትገቡ እንግዲህ እዚህ ጋር ክሬተር ኔክስት የሚለው ክሬተር ኔክስት የሚለው ውስጥ 3 አራት እንትኖች ታያላችሁ በእነዚህ አራት መንገዶች ነው TikTok የሚከፍለን TikTok የሚከፍለን በእነዚህ አራት መንገዶች ነው እንግዲህ ለሁሉም ቀላልና ማለት ሁሉም ሰው በቀላሉ ሊያገኘው የሚችለው ምንድነው ላይቭ ላይቭ ላይ መግባት ነው ላይቭ የሚለው ላይቭ ጊቭ ተሚለውን ስንጫን ላይቭ ላይ ግቡ ይለናል ይሄን የሚያስፈልገን እንደምታዩት ሃቭ አት ሊስት 1000 ፎሎወርስ ይላል እንግዲህ 1000 ፎሎወርስ ሲኖረን ላይቭ የገባን ሰዎች የሚሰጡን ጊፍት ወይም ደግሞ ከሰዎች ጋር ጌም እየተጫወተን የምናገኘው ጊፍት ነው ማለት ነው አንደኛው የሚከፍለን መንገድ ሁለተኛው መንገድ ደግሞ የሚሆነው ምንድነው ክሬተርስ ፈንድ ነው ክሬተርስ ፈንድ እንግዲህ እዚህ ጋር ነው ብዙ ሰዎች እንትን የምትሉት ክሬተርስ ፈንድ ላይ ስንገባ ክሬተርስ ፈንድ እንዲከፈለን የክሬተርስ ፈንድ ያው ክሬተርስ ፈንድ እንትን TikTok የመደበው ብር አለ ለየአህጉራቱ የመደበው ብር አለ በዛ መሰረት በን ምን ሰራው ቪዲዮ የሚከፍለን ነው ይሄንን ለማግኘት ደግሞ እዚህ ጋር እንደምትመለከቱት be at least 18 years old 18 አመት መሆን አለበት have at least 10000 followers ከዛ በኋላ ደግሞ ምን ይለናል have at least 100000 video view in the last 30 days video view እዚህ ጋር በጣም ብዙ ሰዎች ላይክ ነው ያላችሁ ተከራከራላችሁ እንግዲህ ይሄው እዚህ ጋር እንደምታዩት video view ነው የሚለው እንጂ video ላይክ አይልም ስለዚህ አሁን እኔ እንትን ማኔታይዝ ለመደረግ በወር ውስጥ 100000 view ማግኔት ከቻልኩኝ ማኔታይዝ መደረግ ጀምራለሁ ማለት ነው ስለዚህ 18 አመት ነኝ 10000 ፎሎወርስ ሞልቻለሁ 100000 view ግን አላገኘው ስለዚህ ይሄንን requirement ስሞላ ማኔታይዝ መደረግ ጀምራለሁ ማለት ነው አንደኛው ሁለተኛው መንገድ ይሄ ነው ሶስተኛው መንገድ ደግሞ creator marketplace ነው creator marketplace እሱን ለመሆን 10000 ፎሎወርስን የሚያስፈልጋችሁ እዚህ ጋር እንደምታዩት no direct invitation ይላል እዚህ ጋር ምንድነው እንትኖች ናቸው ካምፓኒዎች ናቸው የፎሎወርሳችንን ያዩ ኮንታክት የሚያደርጉት ይሄንን ኳሊፋይ ነን anytime እንት ማድረግ አለብን ማየት አለብን anybody እንትን ቢለን ይታያቸዋል no direct invitation ይትለኛል ስለዚህ any ካምፓኒዎች ኮንታክት የሚያደርጓችሁ ያላችሁን ፎሎወርስ ምናምን አይተው እንትናችሁን ኮንተንታችሁን አይተው የሚሰጧችሁ አራት ሶስተኛው መንገድ ነው ሌላኛው ደግሞ በጣም አሪፉና ጥሩ ነገር የሚገኝበት TikTok በጣም የሚከፍለው በጣም ትንሽ ነው ይሄኛው ግን ይሄንን ማሟላት ከቻለን እዚህ ጋር ደግሞ ተመልከቱልኝ have at least 100000 followers 100000 followers ያላችሁ ሰዎች እንትን ሰው በቪዲዮአችሁ ቲፕ ሊሰጣችሁ ይችላል ቲፕ ይሰጣችኋል ቲፕ ማለት ገንዘብ የፈለገውን 1 ዶላር ይሆን 5 ዶላር 20 ዶላር የፈለገውን ገንዘብ ይሰጣችኋል ያን ሲሰጣችሁ እንትን TikTok ምንም አይወስድባችሁ TikTok ምንም የሚወስድባችሁ ነገር የለም ዳይሬክት ያ ያገኛችሁትን ብር ሙሉ ለሙሉ ታገኙታላችሁ ማለት ነው ስለዚህ በእነዚህ አራት መንገዶች ነው TikTok የሚከፍለን ሌሎች ተጨማሪኛ ከኢንዳይሬክት ምን ሰራቸው
በቲክታክ ላይ የሚሰሩ እንትኖች አሉ። ግን ጥያቄያችሁም ደጋግማችሁ ስትጠይቁኝ የነበረውም ነገር ምንድን ነው? ቲክታክ እንዴት ነው የሚከፍለው? ቲክታክ ይከፍላል ይባላል፣ እንዴት ነው የሚከፍለው የሚለውን ነገር ለማሳየት ስለሆነ ቲክታክ የሚከፍለን በእነዚህ አራት ነገር እንትኖች ነው። ቲክታክ ዳይሬክት የሚከፍለን። ከነዛ ውጭ ግን የሚሰሩ ብዙ ነገሮች አሉ። እሱን በሌላ ቶፒክ ስለሆነ በሌላ ቶፒክ ማየት እንችላለን። ለአሁኑ ግን እንደምታዩት ቲክታክ የሚከፍላችሁ በእነዚህ አራት ስቴፖች ነው። ፕሮፋይላችን ላይ ገብተን ክሬተርስ ቱልስ ላይ ስንገባ እነዚህ ነገሮች እናገኛለን። ለእነዚህ አራት ነገሮች ኳሊፋይ ስንሆን እንደ እንትናችን ማለት ነው እንደ ፎሎወርሳችን እንደ ያለነ ቪው መጠን ይወሰናል ማለት ነው። ስለዚህ ፕሊስ ሁላችሁም ስፔሻሊ ደግሞ እንትናችሁ ፎሎወርሳችሁ ትልልቅ የሆናችሁ ሰዎች በእነዚህ አራት ስቴፖች ውስጥ እየገባችሁ ኳሊፋይ ሊሆናችሁበት ነገር አፕላይ በማድረግ ቲክታክ እንዲከፍላችሁ ማድረግ ትችላላችሁ። ይህን ይመስላል እንግዲህ። እንግዲህ እንደተመለከትነው በዚህ አራት ስቴፖች ቲክታክ ይከፍለናል። ቲክታክ እንዴት ነው የሚከፍለው የሚለው ጥያቄ እንግዲህ የተመለሰላችሁ ይመስለኛል። በትክክል ከሰራን ቲክታክ ላይ ከዚህም የተሻለ መስራት የምንችላቸው ነገሮች አሉ። ቲክታክ ግን የሚከፍለን በእነዚህ አራት ስቴፖች ነው። እንግዲህ እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ላይክ ኮመንት ላይም እንድሰራላችሁ የምትፈልጉት ጥያቄ ካላችሁ፣ እንዲስተካከል የምትፈልጉት ነገር ካለ በኮመንት አሳውቁኝ። ቪዲዮንም ደግሞ ጠቃሚ ነው ብላችሁ ካሰባችሁ ለወዳጅ ዘመድ አካፍሉልኝ። እንግዲህ ያው የምንሰራው በቲክታክ በዩቱብ እና እንዲሁም ኤክስትራ ሳንቲሞችን እንዴት እንሰራለን የሚሉን ቪዲዮዎች ላይ ነው የምናተኩረው እና ተቀላቀሉን እንላለን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።